ምን ሰራል ምን ይሰራል ነው ሲያለው ኢትዮጵያን ህዝብ ጨርሰን እዚህ መጣ ምን ይሰራል ተው ታቋለ ይልን ማንደሮ ይልን ጀግረታ ይወል እንደምታው አንተ ሌባ ወደም የሰው የሰው ደም የተፋ ተዋጣ እዚህ ሀገር መብት አለ ፋሽስት አይ ዱ ኢስ አይ ክሪሚናል ዱ ኢስ አይ ክሪሚናልስ ክሪሚናልስ ነህ አንተ ምን ሰራል ጀኖሳይድ ክሪሚናልስ ደደብ ሬሳ ደምጠጣ ቡና ጠጣና ምን ያህል ደምጠጣ ምን ያህል ሰዎች ይሉ ቁም ነገር አይደለም ታይዋለህ ማን ነው ነው ቁም ነገር ካለ ቁጭ ብለህ ኢትዮጵያን ህዝብ እየገደላችሁ ሲብ ደምጠጣ አለ ሂልተን ሆቴል ውስጥ ተቀምጣ ኢትዮጵያኖች ናቸው ይታሰሩ ከሴቶች ጋር ሲተማግጣለ አ ትላንትና ከማን ጋር የተኛው ቆሻሻ ትላንትና ከማን ጋር ነበር ያደረው ያለኝ መሰለ እንለቅልሃለን ገና ፌስቡክ ላይ ይለቀቅልሃል ገና እንኳን ሰው ልታስተዳድር አንተ ራስህን የምታስተዳድር አይደለም ቆሻሻ ትዳር አለህ ግን እዚህ መተህ ሴት ታማግጣለህ ወንጀለኛ ዳይስ ዲክታቶር ዳይስ አይ ዲክታቶር ይሄ እስ ፋሽስት ምንድነው የምትናገረው? ከማን ጋር ነበርክ ትናንትና? ያንተ ገንዘብ አንተ ገንዘብ እኛን እንጋብዛለን። ነፃነት ሀገር እኮ ነው ያለነው። ነፃነት ሀገር ነው ያለነው። እንደናንተ ሰው ምን ገለል አይደለም እኛ ሰው ትገላለህ። እዚህ መተህ ደግሞ ሴት ታማግጣለህ። እዚህ መተህ እስከመቼ ነው እንደዚህ የሚቀጥለው? አጋዚ እኮ እዚህ የለም እኮ ሴክሪቲ የምጠራው ምን ያህል ጊዜ ነው እንደዚህ የሚቀጥለው? አያ እንደዚህ ነው። ነፃነት ሀገር ይሄ ነው። የነፃነት ሀገር እንደዚህ ነው። እኛ በስደት ነው የመጣነው። Yeah, please refrain from...